እንደምን አመሻችሁ የጂኤምኤም ቴሌቪዥን ተከታታዮች። ይህ ዘውትር እሁድ ከ2 ሰዓት ጀምሮ እስከ 2 ሰዓት ከ30 የሚቀርብላችሁ ወቅታዊ ዘላለማዊ የተሰኘው ሳምንታዊ ፕሮግራማችን ነው። እንግዲህ ዛሬ የመጀመሪያውን ፕሮግራማችንን ይዘን ቀርበናል። እዚህ ስቱዲዮ ፓስተር ቀጀላ አበቀላ አብሮኝ ይገኛል። አመሰግናለሁ። እንግዲህ ይህንን አዲስ ፕሮግራም ለመጀመር ዝግጅታችንን አጠናቀን ዛሬ እዚህ ተገናኝተናል ስቱዲዮ። ዛሬ ምን ጀምረው በተለያዩ ሚዲያዎች ላይ የተለያዩ ርዕሶችን እያነሳ ሲያስተምር የነበረ የሚታወቅ የስነ መለኮት መምህር፣ የፊሎሶፊ መምህር፣ በተለያዩ ቸርቾች ትሬኒንግ በመስጠትና በማስተማር የሚታወቅ ፓስተር አብነት አባቡ። አመሰግናለሁ ፓስተር፣ አመሰግናለሁ። እስቲ ስለ ራስህ ትንሽ ከህዝቡ ጋር በአገልግሎት እንጂ በማንነት ብዙ እንተና ያደርጉም እና ስለ ራስህ እስቲ ትንሽ ነገር እንድትነግረን። ስለ ራሴ ምን እናገራለሁ ብለህ ነው? የከተማ ልጅ ነኝ። እዚሁ አዲስ አበባ ከተማ ፈረንሳይ ለጋሲዮን የሚባል አካባቢ ነው የተወለድኩት ያደግኩትም፣ አሁንም እየኖርኩ ያለሁት እዛ ነው። ባለትዳርና የሶስት ልጆች አባት ነኝ። እንግዲህ አራተኛው ልጅ እየመጣ ነው። እውነት ነው፣ እውነት ነው። የአራት ልጆች አባት ኦልሞስት። እንግዲህ እስቲ ስለ ትምህርት ባክግራውንድ፣ ስለ ቸርች፣ እንዴት ጌታን አገኘ፣ እንዴት አደግ፣ በመንፈሳዊ ህይወት ውስጥ ወደዚህ ወደ አገልግሎት ዓለም ለመግባት መሰረት የሆነውን ነገር ነው ትንሽ ትምታረግ። የኔ ህይወት ትንሽ ከተለመደው የብዙዎች አካሄድ ለየት ያለ ነው። ብዙ ድራማ የለውም። በጣም የተለመደ አይነት አስተዳደግ ነው ያደግኩት። እኔ የምኖርበት አካባቢ የሚኖሩ ሰዎች እንደሚያደርጉት ያደግኩት ከአያቶቼ ጋር ነው። አያቶቼ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን አባላት ናቸው፣ ምእመናን ናቸው። እና በእነሱ ተጽዕኖ ስር ነው ያደግኩት። አያቴ ቤተ ክርስቲያን ውስጥ አገልጋይ ነበረ፣ ኦርቶዶክስ ቤተ ክርስቲያን ውስጥ አስተማሪ ነበረ። አባቴም ደግሞ ያንኑ ፈለግ ተከትሎ አስተማሪ ሆነ። እኔም ደግሞ አስተማሪ ሆንኩና ብዙ የተለየ አስተዳደግ የለኝም። ወደ ጌታ መምጣቴ ትንሽ ለየት ያለ ነገር አለው። ምክንያቱም ኦርቶዶክስ ቤተ ክርስቲያን ውስጥ እንደ ማደጌ መጠን በሰንበት ትምህርት ቤት ውስጥ ነው ያደግኩት፣ መዝሙር እየዘመርኩ ልክ እንደ ማንኛውም ልጅ። ነገር ግን ስለ ጌታ ስለ እግዚአብሔር ቃል ያለኝ እውቀት በጣም ውሱን ነበረ። ሃይማኖታዊ ስርዓቱን እከተላለሁ ልክ እንደ ማንኛውም ልጅ አደርግ ነበረ። ምንድን ነው የተከሰተው? ነፍስ እያወቅኩ ስመጣ ከአባቴ ጋር ያለኝ ግንኙነት ከአስተዳደግ የተነሳ ጥሩ ስላልነበረ ከአባቴ ጋር ያለን ግንኙነት እየተለወጠ መጣ። በተለይ እሱ በጣም ጽኑ የሆነ በሽታ ታመመ፣ ካንሰር ነው። እሱን ታሞ አስታውሳለሁ፣ በጣም ልጅ ነኝ። በሮባብሊ እንግዲህ 8 ዓመት 9 ዓመት ቢሆነኝ ነው። በዛ እድሜ እያለው ለአባቴ መጸለይን አስታውሳለሁ። የመጨረሻ ቀን ነውና ተንበርክኬ ጌታ ሆይ በእውነት አንተ ካለህ ብዬ ነው የጸለይኩት። አባቴ ይዳን ብዬ ጸለይኩ። ምክንያቱም ያደግኩት በዚህ በሚያምን ማህበረሰብ ውስጥ ስለነበረ፣ አስገራሚው ነገር እግዚአብሔር አስቀየመኝ። አባቴ ጠዋት ላይ ጸልዬ ማታ ላይ ነው ያረፈው። ከዛ ጊዜ ጀምሮ ለእምነትና ለቤተ ክርስቲያን ያለኝ ነገር እጅግ በጣም ተለወጠ። እርግጥ ነው አልፎ አልፎ ቤተ ክርስቲያን የመሄድ አይነት ነገሮች አሉኝ፣ ግን እግዚአብሔር መኖሩን እጠራጠር ነበረ። መጽሐፍ ቅዱስ የእግዚአብሔር ቃል መሆኑን እጠራጠር ነበረ። እነዚህ ሁሉ ጥያቄዎች ውስጤን መሙላት ጀመሩ። ከዛ ይልቅ ወደ ፍልስፍናው እንዲሁም ደግሞ እነዚህ የምስራቃውያን ልምምዶች እነ ሜዲቴሽን፣ ዮጋ አካባቢ ማተኮር ጀመርኩ። ከዛም ጋር ተያይዞ እንግዲህ ወጣትነትም ስለሆነ የሚመጡ የተለያዩ ነገሮች አሉ። ወደዛ ዓለም ገባሁ። ድቅድቅ ያለ ጨለማ ውስጥ ነው ከዛ በኋላ የገባሁት። ከዛ ጌታን እንዴት አወቅክ ለሚለው፣ ስለ ጌታ በንባብ ነው የደረስኩት። እኔ መጀመሪያ ጌታን አንብቤ ነው የደረስኩበት። ማለት ስለ ኢየሱስ ክርስቶስ ከመጽሐፍት ያገኘሁት እውቀት ነበረ። ነገር ግን ጌታን ኤክስፔሪየንስ ለማድረግ እድሉ አልነበረኝም። ስለዚህ እግዚአብሔር መኖሩን እጠራጠራለሁ። እንደውም ትምህርት ቤት ውስጥ እግዚአብሔር የለም ብዬ ከራከር ነበረ። መጽሐፍ ቅዱስ የእግዚአብሔር ቃል አይደለም ብዬ ከራከር ነበረ። ነገር ግን በዛ ሁኔታ ውስጥ እያለፍኩ አንድ ጊዜ አንድ ኢትዮጵያ ኦርቶዶክስ ቤተ ክርስቲያን ውስጥ አንዲት እህት ጸበል ልታስጠምቅ እህቷን ይዛ ሄዳ፣ ክርስቲያን ነች እሷ፣ እሷን ልንጠይቅ እንሄዳለን እና እንደ አጋጣሚ ከዚች እህት ጋር በምናወራበት ጊዜ ስለ ጌታ ኢየሱስ ክርስቶስ መሰከረችልኝና የወሰደችኝ ልደታ አካባቢ ወደሚገኝ የናዛሪን ቤተ ክርስቲያን ነው። እና ናዛሪን ቤተ ክርስቲያን ስገባ የጌታ ነገር ብዙ ባይገባኝም ላይብረሪ ስለነበረ ላይብረሪ ውስጥ የነበረው መጽሐፍ ማረከኝ። ስለዚህ ማንበብ ጀመርኩ። እንደው የተሰጠኝ ትምህርት የሚሊሻ ነበር። የሶስት ቀን
ትምርት ነው በቃ ከዛ ወዲያው ተጠመቅኩ ከዛ በኋላ ኤክስፒሪየንሻሊ ጌታን ባላቀውም ጌታን መከተል ከዛ ጊዜ ጀምሮ ጀመርኩ ግን ከጌታ ጋር የነበረኝ የግል ንክኪ አልነበረም ጌታ ለኔ ከማቃቸው ኢንተሌክቹዋሊ አባይምሮ ከመጣቃቸው ነገሮች መካከል አንዱ ነበር አከ ወደ አስተማሪነቱ እንዴት አዘነበልክ አብዛኛው ጊዜ አፖሎጂቲክስ ወይም ደግሞ ስለ ስተት ትምህርቶች ዲፌንድ የሚያደርጉ ትምህርቶችን ይዘተቀርባልና እንደውስቲ ስለሱ ወደዚህ አስተን እንት ነው የአስተዳደጊ ነው እንዳልኩ ቤተሰብ እኔ ሶስተኛ ትውልድ አስተማሪ ነኝ አባቴ ትምህርት ቤት ርዕሰ መምህር ነበር ላይብረሪ ውስጥ እየተኛው ነው ያደግኩት አባቴ የትምህርት ቤት ርዕሰ መምህር ስለነበረ ክፍል ውስጥ እየገባው እሱ ሲያስተምር ያየሁ ነው ያደግኩት ንባብኛ ቤት ብርቅ አልነበረም በኢሰፓ ጊዜ የነበሩ መጽሐፍት ቤታችን ማርክሲዝም ሌኒኒዝም ምናምን የሚባሉ መጽሐፍትን በጣም ልጅ እያለን ነው ማንበብ የጀመርነው ኦርቶዶክስ ቤተክርስቲያን ውስጥ ሆኜ እምነትን በተመለከተ ጥያቄዎች ሲነሱ መከራከር ያስደስተኝ ነበር ሰዎች ስለሚያምኑት ነገር ምክንያታዊ የሆነ ማስረጃ እንዲያቀርቡ ሰዎችን የመገፋፋት ጽኑ ፍላጎት ነበረኝ ከአቅሜ በላይ የሆኑ ትልልቅ ሰዎችን ሌላ እምነት ተከታይ የሆኑ ሰዎችን ሁሉ ከራከር ነበርና በዛ አይነት መልኩ ነው የጀመርኩት ከዛ በኋላ ያው ጌታን የምር ካወቅኩና ጌታን በአግባቡ ከተቀበልኩ በኋላ ወይም እሱ ከተቀበለኝ በኋላ የማስተማር አገልግሎት የጀመርኩት ያው ሙሉ ለሙሉ የሙሉ ጊዜ አገልግሎት ነው የጀመርኩት ቆየት አለ ጊዜው ከዛ በኋላ ሙሉ በሙሉ ወደ ቴዎሎጂ ትምህርት ቤት ማስተማር ጀመርኩ በዛ አይነት መልኩ ነው የቀጠልኩት ትንሽ ስለ ትምህርት ባክግራውንድ ደውበት ነግረን ወደዚህ የማስተማሪ ደስት መጣ ነው ያገኘሃቸውን የተካፈልካቸውን ጆይን ያደረግባቸውን ትምህርት ቤቶች እንግዲህ የመጀመሪያ ዲግሪን የተማርኩት እዚሁ ኢቲሲ ወይም ኢቫንጀሊካል ቴዎሎጂካል ኮሌጅ የሚባል ሳር ቤት አካባቢ የሚገኝ ትምህርት ቤት ውስጥ ነው በመጽሐፍ ቅዱስ ትርጉም የመጀመሪያ ዲግሪን ይዣለሁ ትራንስሌሽን ባይብል ትራንስሌሽን የሚባለው ላይ ነው የሰራሁት በሁለተኛ ደረጃ ናይሮቢ ሄጄ አፍሪካን አዛሪን ዩኒቨርሲቲ የሚባል ዩኒቨርሲቲ ውስጥ ኤምኤ ይዣለሁ በስተኋላም ደግሞ አዲስ አበባ ዩኒቨርሲቲ ገብቼ በካውንስሊንግ ሳይኮሎጂ ሁለተኛ የማስተርስ ዲግሪን ይዣለሁ ገና እንደውም መጠመቂያም አልደረቀም ኦኬ መስከረም ላይ ነው ኦፍ ኮርስ እንዳልተመለስ ይቆጠር መስከረም ላይ ነው በካውንስሊንግ ሳይኮሎጂ ዲግሪን ማስተርስ ሁለተኛ ዲግሪን የጨረስኩት አሁን ደግሞ እንግዲህ ጌታ ቢፈቅድ የፒኤችዲ ፕሮሰስ ጀምሬያለሁ እንግዲህ እሱንም ደግሞ ምን ይሆናል ታንክ ዩ ሌላው እንደው አሁን በሙሉ ጊዜ እየሰራ ያለውን ነገር ሙሉ ለሙሉ ኢንጌጅድ ሆንኩበት እየሰራ ያለውን ይሄን የማስተማር ስራ በፊት በአንጡራ ክርስትና በሚል አፖሎጂቲክስ በመስራት እንትን ታደርግ ነበረ አሁን ደግሞ የተለየ መልክ ወቅታዊ ዘላለማዊ በሚል እስቲ እንደው ጠቅላላ ያለው አንጡራ ክርስትና በዋነኛነት የነበረው ይዘት እቅበተ እምነታዊ የምንለው አይነት ይዘት ነበረ በዋነኛነት ዘላለማዊ ነገር ላይ ያተኩር ነበረ ዘላለማዊ ነገር ስንል ምን ማለታችን ነው የእግዚአብሔር ቃል ስለ መሰረታዊ ክርስቲያናዊ አስተምሮች ምን ይናገራል የሚለውን እንዲሁም ደግሞ የስተት ትምህርቶች ምን አይነት ጥያቄዎች ያነሳሉ ለነዚህ ጥያቄዎችስ ምን አይነት መልስ ነው መስጠት ያለብን የሚለው ላይ የሚያተኩር ነበረ እና በጣም ጥሩ ተጽዕኖ መፍጠር የቻለ ፕሮግራም ነበር ነገር ግን አሁን ወደ ወቅታዊ ዘላለማዊ በመንመጣበት ጊዜ ዋነኛ በዛኛው ፕሮግራም ውስጥ ይጎል የነበረው ነገር ምንድነው ዘላለማዊ መሰረታዊ ትምህርቶችን ብናስተምር በየጊዜው የተለያዩ አይነት ልምምዶች በየጊዜው የተለያዩ አይነት ትምህርቶች አንዳንድ ጊዜ ጆሮን ጭው የሚያደርጉ ሰዎችን የሚያስጨንቁ አይነት ትምህርቶች በዚህ ዘመን እየተነሱ ነው እና አንዳንድ ሰዎች እነዚህን በተመለከተ መልስ ሲሰጡ ይታያል እና መልሶቹ ብዙ ጊዜ ከልምድ የመነጩ ናቸው በተለይ መጽሐፍ ቅዱሳዊ ጥልቀት የላቸውም ተሞክሮ ያነሳቸው ትምህርቶች በብዛት ይታያሉ በአብዛኛው ሚዛናዊነቱን ያልጠበቀ አይነት አካሄድ አለ ስለዚህ ዘላለማዊውን ትምህርት ያስተማረን ከዛ ጎን ለጎን ወቅታዊ የሚባለውንም ጉዳይ ያነሳን በመጽሐፍ ቅዱስ መነጽር መፈተሽ ነው የዚህ የወቅታዊ ዘላለማዊ ፕሮግራም ዋነኛ አላማ ስለዚህ የበፊቱ የአንጡራ ክርስትና ከውጭ ያሉ የስተት ትምህርቶች እነሱን ዲፌንድ ማድረግ ሲሆን አሁን ግን በኢቫንጀሊካል ሰርክል ውስጥ የሚነሱ የስተት ትምህርቶች ደግሞ አሉ ልምምዶች አሉ እነሱን ዲፌንድ ማድረግ የሚቻለው ከአንጡራ ክርስትና አፕሮች ይልቅ ወቅታዊ ነው በዘላለማዊ ውስጥ
እንዲካተት ምክንያቱም ብዙ ሰዎች ወቅታዊ ነገር ዘላለማዊን ሲያበላሽባቸው ስለሚታይ ከዛ የተነሳ ይመስለኛል እንትን ያደረከው ልክ ነው በተለይ ማህበራዊ መገናኛ ብዙሃንን በመንመለከትበት ጊዜ ቴሌቪዥንን ሬዲዮንን የተለያዩ መገናኛ ብዙሃንን በመናይበት ጊዜ ክርስቲናን ሰዎች በአግባቡ እየተረዱት አይደለም እውነት ነው አብያተ ክርስቲያናት በተወሰነ መልኩ ዘላለማዊ የሆነውን መሰረታዊ ክርስቲያናዊ አስተምሮችን ያስተምራሉ ነገር ግን ሰዎች የሚያስጨንቋቸው ወቅታዊ ጉዳዮች ሃይማኖታዊ ልምምዶች የተለያዩ ነገሮችን ግን ከመጽሐፍ ቅዱስ አቅጣጫ ተገቢው ማብራሪያና ተገቢው አቅጣጫ ሲሰጣቸው አላይም እና ይሄ ነገር በጣም ይቆጨኛል ክርስቲያን ከፖለቲካ ጋር ያለው ግንኙነት ምንድነው ክርስቲያን ከኢኮኖሚ ጋር ያለው ግንኙነት ምንድነው ክርስቲያን ከስነ ልቦና ጋር ያለው ግንኙነት ምንድነው በየመሃሉ ልጄ በጭንቀት የተነሳ ሞተብኝ ለሚል ዶክትሪናል ነገር ብቻ ሳይሆን ምን ያስፈልገናል ሁሉን ያቀፍ የሆነ ትምህርት መስጠት ያስፈልገናል ስለዚህ ወቅታዊ ጉዳዮችን አንስተን ተገቢውን መጽሐፍ ቅዱስ ያቅጣጫ ምን አስቀምጥበት አካሄድ ቢብሊካል ወርልድ ቪው እንዲፈጠር በትክክል ምናልባት ወቅታዊ ስንል ከእምነቱ አኳያ ብቻ የሚነሱ ትምህርቶችን ብቻ ሳይሆን በአገራችን ውስጥ እንደ ዜጋ ኢትዮጵያዊ ነን እንደ ሰማይ ደግሞ ሰማይ ዜጋ ነን በዚህ ምድር ላይ ፓርት ኦፍ የዚች ምድር ነዋሪዎች ነን እና ማህበራዊ ጉዳይ ኢኮኖሚያዊ ጉዳይ ፖለቲካዊ ጉዳይ የአገር ወቅታዊ ጉዳይ ሰዎች በሙሉ እንደ ክርስቲያን በመጽሐፍ ቅዱስ መነጽር እንዲያዩት እስቲ ስለዚህ እንደው እንትን ወቅታዊ ስትል ያንተንም ብቻ የዚህ የስተምርቱን ብቻ ሳይሆን ልክ ነው ይሄ ማለት የስተት ትምርቶችን አንስተን እነዚህን የስተት ትምርቶች በተመለከተ ምላሽ አንሰጥም ማለት አይደለም ነገር ግን በአሁኑ ሰዓት በቤተ ክርስቲያን ውስጥ ከሚታዩ በርካታ ችግሮች መካከል ዋነኛውን አንሳ በባለን የማነሳው ብዙዎቻችን ዓለምን የምንመለከተው ብዙዎቻችን ህይወታችንን የምንመለከተው በመጽሐፍ ቅዱሳዊ ንጽረት ዓለምን ከእግዚአብሔር ዘላለማዊ ዕውቀት አንጻር አይደለም እየተመለከትን ያለ ነው በተለይ ወቅታዊ የሚገጥሙንን ነገሮች ምናያቸው እንደ ዘበት ነው እግዚአብሔር ቃል ምን ይላል እግዚአብሔር ስለዚህ ምን ያስተምራል እግዚአብሔር ስለሰው ምን አሳባለው እግዚአብሔር ስለፍቅር ምን አሳባለው እግዚአብሔር ስለጦርነት ምን አሳባለው እግዚአብሔር ስለመከራ ምን አሳባለው ከሚለው አንጻር አይደለም ምናያቸው ስለዚህ ትልቁ በዚህ ፕሮግራም ውስጥ እንዲሰሩ የምፈልገው ዋነኛ ሐሳብ ምንድነው በዋነኛነት ሰዎች በየወቅቱ የሚያነሷቸው ጉዳዮች አሉ በየሳምንቱ ለክርስቲያኖች የቤት ስራ የሆኑ ጉዳዮች አሉ እነሱን ጉዳዮች አንስተን በመጽሐፍ ቅዱሳዊ እውነት ፈትሸን ሰዎች ይሄንን አቅጣጫ ቢከተሉ ጥሩ ነው መጽሐፍ ቅዱሳዊ ነው ክርስቲያናዊ አመለካከትን የሚያንጸባርቅ ነው የሚል አይነት እንድምታ እንድንከተል ስላሰብኩ ስለዚህ መጽሐፍ ቅዱሳዊ በታሪክ ውስጥ ያ ጉዳይ እንዴት እንዳለፈ እንደገና ደግሞ አመክንዮአዊ በሆነ መንገድና ልምምድን ተኮር ወይም ደግሞ ኤክስፒሪየንስ መሰረት ባደረገ በእነዚህ አራት መነጽር ሰዎች ጅጅ እንዲያደርጉ የሚመጡ ወቅታዊ ክስተቶችን በሙሉ እንደፈለጉት እንዲተረጉሙ ሳይሆን ከነዚህ አራት አቅጣጫዎች እስቲ ምናልባት እዚህ ላይ አንዳንድ ጊዜ የምትለው ነገር አለና ትንሽ ማብራሪያ አለ። እነዚህ መሰረታዊ ነገሮች ናቸው። ሰዎች በዚህ ዓለም ላይ ሲኖሩ እነዚህን አራት መሰረቶች በአግባቡ መቃኘት መቻል አለባቸው። መጽሐፍ ቅዱሳዊ መሰረት ሊኖረን ይገባል። እግዚአብሔር ቃል ስለዛ ስለምናነሳው ርዕሰ ጉዳይ ምን ይላል የሚለውን ማወቅ አለብን። ከዛ ውጪ ምክንያታዊ መሆን መቻል አለብን። ለምናቀርበው ሐሳብ አመክንዮአዊ የሆነ መማገቻ አቅርበን መደገፍ ወይም መቃወም አለብን በስሜት ላይ ተመስርተን ሳይሆን ሶስተኛ ከልምምድ አንጻር ማየት መቻል አለብን ይሄ የምናነሳው ርዕሰ ጉዳይ በኔ ህይወት በሚያምኑ ሰዎች ህይወት ባንተ ህይወት በሌሎች ህይወት ውስጥ ያለው መገለጫ ምንድነው አማኞች ከዚህ በፊት እንዴት ተለማመዱት የሚለውን ማየት አለብን ከዛ ባሻገር ሁሉ ጊዜ የሚረሳው ነገር ምንድነው የቤተ ክርስቲያን ታሪክስ ምን ይለናል ግሪክ ቤተ ክርስቲያን የተጀመረችው በኔና ባንተ እድሜ አይደለም ፓስተር ለዘላለም በተለይ ከአዲስ ኪዳን ጀምሮ ያለውን ካየን ከዘፍጥረት ጀምሮ ያለውን ካየን አጠቃላይ ቤተ ክርስቲያን በዚያ ዘመን ሁሉ የኖረች ነች በዚህ ፍሰቷ ውስጥ እንዴት ነበር በወቅቱ ለመጡ ችግሮች ምላሽ የሰጠችው እንዴት ነበር ቤተ ክርስቲያን ይሄን ነገር ተገነዘበ የነበረው የሚለውን በትክክል ማስቀመጥና በዚህ ጉዳይ ላይ ሰዎች አቅጣጫ እንዲጨብጡ የማድረግ ስራ ነው የሚሰራው ስለዚህ አጠቃላይ መጽሐፍ ቅዱስ ስለ ፍጥረት ያወራናል ስለ መዋጀት ያወራናል ስለ ውድቀት ያወራናል ስለ መዋጀት ያወራናል ስለ አዲስ ፍጥረት ያያነ ስለዚህ እኛ አሁን ያለንበት ኢራ አሁን ያለንበት ወቅት
የፍጥረት ከእግዚአብሔር ህልውናው ጨወደቀበት በኃጢአት ወደቀበት ወቅት ነው። በዚህ ውስጥ እግዚአብሔር የመዋጀት ስራ እየሰራ ነው። እንግዲህ በዚህ ክስተት ውስጥ ወቅታዊ ነገሮች ይፈጸማሉ እና በየዘመኑ ወቅታዊ ነገሮች ነበሩ። ለወቅቱ በወቅቱ የነበሩ ሰዎች መላሽ ሰጥተዋል። ስለዚህ እኛም በዚህ ዘመን ያለን ሰዎች በወቅቱ ለሚፈጠር ችግር ወቅታዊ የሆነ መላሽ ለመስጠት መጽሐፍ ቅዱስን፣ ታሪክን፣ ሎጂክን ወይም ደግሞ አመክንዮአዊነትን እና ልምምድን መሰረት አድርገን እንድንሄድ እንግዲህ የተለየ አፕሮች ይዘህ እንደመጣህ ይታየኛል። እንግዲህ ይሄን ደግሞ በኢትዮጵያ ቤተክርስቲያን ውስጥ ተጽዕኖ እንዲፈጠር ሰዎችን ወደ ፈለጉት አመለካከት ሳይሆን ወደ መጽሐፍ ቅዱስ አመለካከት ወይንም ወደ ወር ቢብሊካል ወደ ሆነ ወርልድ ቪው እንዲመጡ የማድረግ እንት ነው። ይሄ ነው መሰረታዊ ሐሳቡ። ከአንጡራ ክርስትናም ይሄ ፕሮግራም የሚለየው ነገር ይሄ ነው። በተለይ ወቅታዊ ጉዳዮችን አንስተን መጽሐፍ ቅዱሳዊ ምሪት ሰዎች እንዲያገኙ እናረጋለን። ወቅቱ ለጊዜ ይቀያየራል። እኔ ያደግኩበት ዘመን፣ አንተ ያደግክበት ዘመን፣ ብዙ ሰዎች ያደግኩበት ዘመን እና አሁን ያለው ዘመን የተለያየ ነው። ተግዳሮቶቹ ይለያያሉ። ነገር ግን ለነዚህ ተግዳሮቶች ምላሽ የምንሰጥበት የእግዚአብሔር ቃል እውነት ግን ዘላለማዊ ነው። ስለዚህ ሁልጊዜ ወቅታዊውን ነገር ማየት ያለብን ከወቅት ጋር ሳይሆን ወቅታዊ ነገርን በዘላለማዊ መነጽር ነው ማየት ያለብን። የዛን ሰዓት ነው የተመሰረትንበት መሰረት ጽኑ የሚሆነው። የመጣ የትምህርት ንፋስ ሁሉ ይዞን የማይጠፋው እዛ መሰረት ላይ ስንቆም ነው። እና ስለዚህ በዚህ ፕሮግራም ውስጥ ደጋግመን የምናነሳው ነገር ምንድን ነው? በወቅት ውስጥ የምንኖር ሰዎች ነን። ነገር ግን በእኛ ማንነት ውስጥ የሚሰራ ዘላለማዊ የሆነ ነገር አለ የሚለውን ደጋግመን እናነሳዋለን። ስለዚህ አንጡራ ክርስትና አልቀረም እንጂ በሌላ መልክ መልኩን ቀየረ ማለት ነው። ብዙዎች ያንን ትምህርት ይወዱት ስለነበረ፣ ይከተሉት ስለነበረ፣ ይሰሙት ስለነበረ፣ እኔም ስለማውቅ አንዱ ደቀ መዝሙር እኔም ስለነበረ እና እሱም በተመለከተ ትቶታል ብለው ቢሉ ምላሽ ምንድን ነው የሚለው? አልተተውም፣ ያው በዚህኛው መልክ ተገለጠ። አዲስ ነገር ጨመረ። በትክክል የጎደለውን ነገር ጨመረ። በራሱ ሙሉ ነበረ። ዘላለማዊ ነገሮችን በደንብ ያስተምር ነበረ። አሁን ግን ከወቅታዊ አንጻር ተቃኝቶ ደግሞ ይበልጥ የተለያየ ማህበረሰብን በሚደርስ መልኩ የሚያምኑ ሰዎች ብቻ የሚያዩት ፕሮግራም አልነበረም በፊትም። አሁንም ያን ቀለሙን ሳይለቅ የትኛውም ሰው የሚያምንም የማያምንም ሰው የእግዚአብሔር ቃልን እውነት ማወቅ የፈለገ ለወቅታዊ ጉዳይ ምላሽ መስጠት አለብኝ የሚል ሰው የሚመለከተው ፕሮግራም ማድረግ ዋነኛ የዚህ ፕሮግራም አላማ። ስለዚህ በዚህ መልክ ወደፊት ሄዳል ማለት ነው። በትክክል እንግዲህ እስካሁን ድረስ ፓስተር እኔን ሲያናዘዘኝ ቆይቷል። በዚህ ፕሮግራም መጀመር እንዲሁም ደግሞ እኔም እንደ ግለሰብ በፓስተር ህይወት በጣም ከፍተኛ ተጽዕኖ ያረፈብኝ ሰው ነኝ። ብዙ ንግግሬ ጭምር በሱ ተጽዕኖ ስር ያለፈ ሰው ነኝ። ስለዚህ ስለ ፓስተር ትንሽ ብናውቅ ከዚህ በኋላም በፕሮግራሞቹ ላይ በተደጋጋሚ እየቀረብክ ሀሳብ ስለምትሰጥ እንደው ስለ ራስ ጥቂት ነገር ነገር እንዴት ጌታን አወቅ የሚለውን ከሱ ብንጀምር ጥሩ ነው። እንግዲህ ነገሬን እንዳላረዝም እኔም ከኦርቶዶክስ ባክግራውንድ የመጡ ቤተሰቦች መሀል ነው የተገኘሁት። በአብዛኛው በጣም ኤቲካል ከሆኑ ቤተሰቦች፣ በጣም በስነ ምግባር እንትን ካደረጉ እንግዲህ ቤተሰብ መካከል ነው የተገኘሁት። ተወልጄ ያደግኩት እዚሁ አዲስ አበባ ውስጥ ጉለሌ እስኩ አካባቢ ነው ተወልጄ ያደግኩት እና እድገቴም እዚሁ ነው። እኔ ጌታን ያገኘሁት ከልጅነቴ ነው። እኔ የስምንተኛ ክፍል ተማሪ ሆኜ ነው አጥምቀት የወሰድኩት። ስለዚህ እንዳጠቃላይ ቸርች ውስጥ ነው ያደግኩት ማለት እችላለሁ። ነገር ግን ያው እኔ የመጀመሪያ ቸርች ጌታን ያገኘሁባት የህይወት ብርሃን ቤተ ክርስቲያን የተማርኩባት የተጠመቅኩባት፣ ከዛም በኋላ በሙሉ ወንጌል ቸርች በተለያዩ ቦታዎች አገልግያለሁ። እንደገና ደግሞ በተለያዩ ህይወት ብርሃን እያለሁ ሁለት ትልልቅ ቸርቾችን ፕላንት አድርጊያለሁ። አንደኛው በጫንጮ የምትገኘው የህይወት ብርሃን ቤተ ክርስቲያንና እንደገና ደግሞ በደብረ ዘይት የምትገኘው የህይወት ብርሃን ቤተ ክርስቲያን። እንግዲህ በእንዲህ አይነት ሁኔታ እያገለገልኩ እያለሁ እግዚአብሔር ደግሞ ረድቶኝ ያው በፔንቴኮስታል ቴዎሎጂካል ኮሌጅ ዲፕሎማይን ተምሬ ከዛም በኋላ ከኢቲሲ ወይም ደግሞ ኢቫንጀሊካል ቴዎሎጂካል ኮሌጅ የመጀመሪያ ዲግሪን ተምሬ እንደገና እዛው በኤጁኬሽናል ሊደርሺፕ ሁለተኛ ዲግሪ ለመማር ዝግጅት እያደረግኩ ነው እና ብዙም ስለ ራሴ ብዙ ማውራት እንትን አይለኝም፣ ግን እንዲሁ ማን ነው ለሚለኝ የሚበቃኝ ይመስለኛል። እስቲ ስለ ቤተሰብ ጥቂት ንገረን። ያ እንግዲህ እኔ ዘጠኝ ቤተሰብ በአንድ ላይ
የኖርነን እንግዲህ ጦለን ያደግን እኔ የቤት ወሰቡ የመጨረሻ ሰባተኛ ልጅ ነኝ። ማን ነው ስምንተኛ ልጅ ነኝ። ከኔ በላይ ሰባት ተላላቆች አሉኝ። እንግዲህ ሁሉም ዛር ክርስቲያን እናትና አባቴ በጌታ ሆነው ወደ ጌታ ሄደዋል። በዚህ ሁኔታ ነው ባለትዳር ነኝ። ሶስት የወለድኳቸው ልጆች አሉ። እንዲሁም ደግሞ ሌሎች ሶስት እናትና አባቴ ሌላቸው ልጆችን ከኔና ከባለቤት ጋር ተስማምተን እነሱን ለቁም ነገር ለማብቃን እያሳደግን ነው። እንግዲህ እግዚአብሔር በረዳን መጠን ያገለግል ነው። አሁን በፓሮሲያ ኢንተርናሽናል ጋስፕል ሚኒስትሪ ውስጥ የራሳች ሚኒስትሪ አደራጅተን በዚህ መልኩ እንግዲህ ያገለገልን ነው እና ይህን ነው ልንፈልገው። አመሰግናለሁ። እንግዲህ በዚህ ፕሮግራማችን ውስጥ ሰፊ ቆይታ የሚኖረው ፓስተር አብሮን ይዘልቃል። ነገር ግን እንደው ሀሳባችንን ጠቅለል ለማድረግ ይህንን ፕሮግራማችንን በዚህ አይነት መልኩ ይዘን እንድንቀርብ አስተዋጽኦ ካበረከቱልን ተቋማት መካከል አንደኛው የጉሎሌ ሞንቶሶሪያን ትምህርት ቤት ነው። ስለሱ እንደው ያለ 30 ሰከንድ ጥቂት ነገር ትነግረን። ከጉሎሌ ሞንቶሶሪ መዋለ ህጻናት የእኛን አገልግሎት ሰፖርት ማድረግ በዋናነት እስከ ዛሬ ድረስ እዚህ እንዲደርስ ካደረጉ ትምህርት ቤቶች መካከል ነው። ይህ ትምህርት ቤት ምናልባት በጉለሌ አስኮ ላይ ከ18 ዓመት በላይ ያገለገለ ነው። ብዙ ትምህርት ቤቶችን እያፈራ ነው። እንግዲህ ከኔ ቤተሰብ ጋር ግንኙነት ኖሮት አብሮን እየሰራ ያለ ትምህርት ቤት ነው። ስለዚህ ትምህርት ቤት እግዚአብሔር እናመሰግናለን። አሁንም ፈንክሽናል ሆኖ ስራውን እየሰራ ያለ ትምህርት ቤት ነው። እግዚአብሔር ይባርካችሁ ከማለት ውጭ እግዚአብሔር ይባርካችሁ፣ በጣም ነው የምናመሰግነው። መልካም ፓስተር፣ እንግዲህ የዚህ ፕሮግራም እንግዲህ አንጡራ ክርስትና ላይም በተመሳሳይ መልኩ በውይይት ስትካፈል ከአገልግሎቱ ጀርባ ሆነህም ስታግዝ ነበረ። ፊት ለፊትም ቀርበ የተለያዩ የፓናል ውይይቶችን ስናደርግ ከኛ ጋር አብረህ ነበርክ። አሁን ደግሞ በአዲሱ ፕሮግራም ውስጥ በጣም ሰፋ ያለ ተሳትፎ እንደሚኖርህ አውቃለሁ እና ከዛ አንጻር ስለ አንጡራ ክርስትናና አዲስ ስለጀመርነው ፕሮግራም የሚኖርህን አስተያየት እንዲሁም ደግሞ የዘወትር እሁድ በዚህ ሰዓት ከሁለት ሰዓት እስከ ሁለት ሰዓት ተኩል በጂኤምኤም ቴሌቪዥን የሚከታተሉን ሰዎች ምን ቢያደርጉ ጥሩ ነው የሚለውን ነገር እንደው ሀሳብ ብትሰጠን። ያ እንግዲህ እንዳጠቃላይ ይህንን የአንጡራ ክርስትና ይተላለፍ በነበረበት ወቅት ላይ እናነሳ የነበረው ነገር አለ። ብዙ ጊዜ ቤተ ክርስቲያንን ከውጭ ካሉ ስተ ትምህርቶች ብቻ መጠበቅ ሳይሆን ቤተ ክርስቲያን ውስጧ ነው ችግር እየታመመ ያለው። በተለይ ከውጭ ያለው ተጽዕኖ ያን ያህል ተጽዕኖ ሲታይ አልገጠመንም። ግን ያለው ምእመን ክፉን ከደጉ እንዲለይ እውነተኛውን የመጽሐፍ ቅዱስ አስተምሮ እንዲለይ የግድ ማሳየት ስለነበረ በዛ አይነት ግን እሱን እያደረግን እያለ እየተወያየን ነበረ። ምንድን ነው የሚጎለው ስንል ወቅታዊ የሆነውን ነገር ኢንክሉሲቭ ማድረግ ነበረበት። ምክንያቱም እኛ የምንኖርበት ኮንቴክስት አለ፣ የምንኖርበት አውድ አለ፣ የምንኖርበት ካልቸር አለ፣ የምንኖርበት ማህበረሰብ አለ። ቤተ ክርስቲያን በዚህ ማህበረሰብ ውስጥ ነው እየኖረች ያለችው። ስለዚህ ወቅታዊው ነገር ሰዎች ልክ እንደ ገመድ ጉተታ አንድ ሀሳብ ሲነሳ ደጋፊና ተቃዋሚ እርስ በርሱ ነገሩን ሲወጥረው ሲጎትተው የኛ ይሰማ የሚል በደጋፊ ብዛት ነገር ማጮ እንጂ ሚዛን የጠበቀ መጽሐፍ ቅዱሳዊ አስተምህሮ የከሌ ደጋፊነት የከሌ ግርስ የቃሉን ማዕከላዊነት የክርስቶስን ማዕከል ያደረገ ነገር ሀሳብ ለመስጠት ነው እንግዲህ ስንሞግት የነበረው። ስለዚህ እግዚአብሔር በሰጠን በዚህ እድል ብዙ እስከ ዛሬ ድረስ የተነሱ ብዙ አይነት ሙቭመንቶች ኖረው መቋጫ ሳይበጅ ተደማጭ ሰው ሳይኖር ለደጋፊ የደገፈው ስህተትም ቢሆን ደጋፊ ስለበዛለት ብቻ የበለጠ ሀሳብ ሆኖ የነገሰበት ወቅት ነው። ከዚህ በኋላ ግን እግዚአብሔር ቢረዳን እና በዚህ ስራ ውስጥ ወቅታዊንና ዘላለማዊን አስታርቀን ይዘን ስንሄድ ማንም ሰው በዚህ ምድር ላይ እግዚአብሔር ሲፈጥረው ከምርጫ ጋር እዚህ ምድር ላይ ይኖሮታል። የመረጠውን ይኖራል፣ የመረጠውን ያደርጋል፣ የመረጠውን ይመል። አሁን ምርጫው ሰው የእግዚአብሔር ቃል እንዲሆን ነው የሚያስበው፣ የሚመለከተው፣ የሚራመደው በእግዚአብሔር ቃል መሰረት እንደሆነ። ስለዚህ ትልቁ ስዕል ምንድን ነው መሆን ያለበት? ይሄ ወቅታዊው ነገር ዘላለማዊውን ነገር እንዳይጋረድ፣ ዘላለማዊ ነገር እንዳይሸፍን፣ ዘላለማዊ ነገር እንዳይከለል። ቤተ ክርስቲያን በታሪክ ውስጥ ዘልቃ ያለፈች ቤተ ክርስቲያን ነች።
በብዙ ቻሌንጅ ውስጥ ያለፈች ቤተክርስቲያኖች በማንኛውም ካልቸር ውስጥ አልፋዝ እየደረሰች ነኝ በየትኛውም ማህበረሰብ ውስጥ። ስለዚህ ለዚህ ሁሉ ገዢ ኪንግ የሚሆነው ቢብሊካል ወርድ ቪው ወይም ደግሞ መጽሐፍ ቅዱስ ያስተምሮ ነው። ስለዚህ ይሄ በደጋፊ ከመደባደብ በደጋፊ በዛት ነገሮችን እኛንልክ ከሚል ይልቅ ሚዛን የጠበቀ በማህበረሰብ ውስጥ ለሚነሱ ወቅታዊ ኢሹዎች በሙሉ ምላሽ ለመስጠት ነው እንግዲህ እንተን ዲዛይን የተደረገው። ስለዚህ አንጡራ ክርስትና አዲስ ነገር አክሎ ጨምሮበት መጣ እንጂ አንጡራ ክርስትና ጠፋ ብለን አንልም። ስለዚህ አሁንም ክርስትናው አንጡራ እንዲሆን ነው የነጠረ ሀብት የነጠረውን የእግዚአብሔርን እውነት ሰው እንዲካፈል እሱን በማሰብ የተዘጋጀ ነው እንጂ ሙሉ ለሙሉ እንተን ያደረገ አይደለም። አፕሮቹ ተቀየረ እንደገና ደግሞ ሌላ ሚደግፈው ወቅታዊ ነገር ጨምሮ እንደመጣ ይሄን ነው እንዳሰበው። ምናልባት እንደው ሐሳታችንም ያለቀ ያጠቃለልን ስለሆነ ምናልባት ለተመልካቾች የምታስተላልፈው መልእክት ካለ ምናልባት ተመልካቾች በምን አይነት መልኩ ቢያግዙን ጥሩ ነው፣ በምን አይነት መልኩ አብረውን ቢቆሙ ጥሩ ነው፣ ይሄ ፕሮግራም ከዚህ በፊት ከነበሩት የበለጠ ውጤታማ እንዲሆን። ከዛ ባሻገር ደግሞ ፓስተር እንደው የመጀመሪያ ቀን እንደመሆኑ የዚህንንም ፕሮግራም የሚያዳምጡ ሰዎች ስላሉ ፕሮግራማችንንም በጸሎት ብትጀምርልን ደስ ይለኛል። ኦኬ ምንድነው እኔ አሁን ብዙ ሰዎች አንድ ሐሳብ ሲኖራቸው ቶሎ ብለው ወቅቱ ዘመኑ የሚዲያ ዘመን ስለሆነ ዩቲዩብ ላይም ሊሆን ይችላል የፈለጉትን ሐሳብ በአንድ ጊዜ ብድግ አድርገው የማቅረብ እድል አላቸው። ነገር ግን አብዛኛውን ወይ በእውቀት ነው ወይ በሙቀት ነው በአብዛኛው ሚዲያ ላይ የሚወጡ ነገሮች ተጠንተው ታስቦባቸው ከመጽሐፍ ቅዱስ አኳያ ከታሪክ አኳያ ከመክኖ አኳያ ከኤክስፒሪየንስ አኳያ ተፈትሸው ሳይሆን ስለተደሰትን ስለተበሳጨን መሆን የለበትም። ስለዚህ ማንኛውም አይነት ወቅታዊ በሆነ ነገር ላይ ሊነሳ የሚገባ ነገር እስቲ ይህንን ነገር አንሱትና ከእግዚአብሔር ቃል አኳያ ከታሪክ አኳያ ከአመክንዮ አኳያ ወይም እንደገናም ደግሞ ከልምምድ አኳያ ተነጋገሩበት። እስቲ እውቀት አካፍሉ። ትውልዱ በወደደው በደገፈው በወደደው በመወቀው ነገር ሳይሆን በምክንያት ነገርን እንዲቀበል በምክንያት ነገርን እንዲቃወም መሬት ይዞ እንዲኖር ምናልባት ተመልካቾቻችን ሊነሱ የሚገባቸው ወቅታዊ ጥያቄዎች ካሉ ባድራሻችን ደውለው ቢነግሩን እነዛን ነገሮች እንትን አድርገን እኛ ደግሞ ስራችን ዋናው ይሄም ስለሆነ ከመጽሐፍ ቅዱስም ከታሪክም ከብዙ ነገር አኳያ አይተን ወደ ህዝቡ ይዘን መንቀርብበትን መንገድ ስለዚህ የህዝቡ ለኛ ሊነሱ የሚገቡ ኮር ኢሹዎችን እንዲነግረን እንዲያቀብለን እኛ በዚህ አይነት መልክ እንትን እንድናደርግ ይሄንን ነገር ነው ማስተላለፍን ፈልገው። በጣም እናመሰግናለን ፓስተር። እንግዲህ የተከበራችሁ የፕሮግራማችን ተከታታዮች የዛሬው ፕሮግራማችን እዚህ ላይ ተጠናቋል። ምናልባት ሐሳብ ለመስጠት እንዲሁም ጥያቄዎች ካሏችሁ ይሄ ቢነሳ የምትሉትን ነገር ለማቅረብ የሚከተሉትን የስልክ ቁጥሮች መጠቀም ትችላላችሁ። ከዚያ ባሻገር ደግሞ የማህበራዊ ሚዲያ አድራሻዎቻችን በሙሉ እዚህ ስክሪኑ ላይ ይለቀቁላችኋል። እስካሁን ድረስ ፕሮግራማችንን ስለተከታተላችሁ ይህንን ፕሮግራም ደግሞ አብረን እንድንጀምር እድል ፈንታ ስለሰጣችሁኝ እጅግ በጣም አድርገን ማመስገን እንፈልጋለን። ጌታ ኢየሱስ ይባርካችሁ። ሳምንት እንገናኛለን።